እንዴት ቆያችሁልኝ? ወደ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁኝ። ዛሬ የሚገርም የጥቅል ጎመን ጥቅምና በምን አይነት መንገድ ብንሰራው ጥቅል ጎመን ለሰውነታችን፣ ለጤናችን፣ ለቆዳችን በጣም የሚገርም ጥቅም እንደሚሰጠን ልነግራችሁና አሰራሩንም በዛው ላሳያችሁ ነው የመጣሁት ማለት ነው። በእርግጠኝነት እንደምትወዱት ተስፋ አደርጋለሁኝ። እንደዚህ ጠቃሚ የሆነውን ጥቅል ጎመን የምንሰራበት መንገድ በጣም በተለየ መልኩ ነው። ከተለምዶው ለየት ባለ መልኩ ነው የምንሰራው ማለት ነው። ጥቅል ጎመናችንን ከትፈን ሳምንት እናቆየዋለን፣ እንዲቆመጥጥ ማለት ነው። ከዛ በኋላ ሲቆመጥጥ ለሰውነታችን ጠቃሚ የሆነውን እንደነገርኳችሁ ለቆዳችን ውበት፣ ለጤናችን በጣም ለብዙ ነገር ጥቅም ያለውን ፕሮባዮቲክ የተባለውን ንጥረ ነገር ያመነጫል ማለት ነው። እሱ ብቻ ሳይሆን በጣም ብዙ ለሰውነታችን ገንቢና ጠቃሚ የሆኑ ንጥረ ነገሮችን እናገኝበታለን ማለት ነው። ስለዚህ በቀላል መንገድ አሰራሩ በጣም ኢዚ፣ በጣም ቀላል የሆነ ነው። እኛ ሀገር አልተለመደም። እኔም በጣም በቅርብ ጊዜ ነው ያወቅኩት። እዚህ ሀገር ሳውርክራውት ይባላል። ፈርመንት ከሆኑ ቬጅቴብሎች ውስጥ በጣም ተወዳጅ የሆነ ምግብ ነው ማለት ነው። ስለዚህ ዛሬ አሰራሩን አሳያችኋለሁኝ። ሳውርክራውት በጣም በቀላሉ ቤታችን ውስጥ እንዴት አድርገን እንደምንሰራ አሁን በዚህ ሰዓት እናያለን ማለት ነው። እንደምትወዱ ተስፋ አደርጋለሁኝ። ሰብስክራይብ አድርጋችሁ ግን ወደዚህ ቤተሰብ ካልተቀላቀላችሁ ሰብስክራይብ በማድረግ ወደዚህ ቤተሰብ ተቀላቀሉ። እንደነዚህ ጠቃሚ የሆኑ ቪዲዮዎችን በየጊዜው ይዤላችሁ እመጣለሁኝ። ስለዚህ ሰብስክራይብ አድርጉ። ሰብስክራይብ ስታደርጉ ደግሞ የደውል ምልክቷን የመጀመሪያን ኦ ለምትለዋን ስትጭኑ ቪዲዮ ስለቅ ወዲያው ያደርስላችኋል ማለት ነው። ስለዚህ ኦ ለምትለዋን መጫናችሁን አትዘንጉ። ወደ ስራችን ስንገባ እዚህ ጋር በጣም ትልቅ የሆነ ጥቅል ጎመን አጠገብ ያለ አጥቤ አዘጋጅቼዋለሁኝ። ስለዚህ በጣም ድቅቅ አድርገን ነው የምንከትፈው። እዚህ ጋር ደግሞ ጨው አለን። ስለዚህ የሚያስፈልጉን እነዚህ ሁለት ግብዓቶች ብቻ ናቸው። ጥቅል ጎመናችንን ድቅቅ አድርገን እንከትፈዋለን። እንደየመጠኑ እንደየፍላጎታችሁ ነው የምትፈልጉትን ያህል በርከት ማድረግ እንችላላችሁ፣ አነስ አድርጋችሁም ደግሞ መስራት ትችላላችሁ ማለት ነው። ይሄኛውን በኋላ ስለምንጠቀምበት እዚሁ አደርገዋለሁ። ማስቀመጫችን ደግሞ ልክ እንደዚህ ሰፋ ያለ እቃ ያስፈልገናል ማለት ነው። ከጥቅል ጎመኑ ከጨው ጋር የምናሽበት ከዚህም ሰፋ ያለ ቢሆን በጣም ተመራጭ ነው። ጥቅል ጎመናችንን ድቅቅ አድርገን እንከፍተዋለን። እንደዚህ የከተፍነውን ተለቅ ወዳለ ሳህናችን ውስጥ እንጨምረዋለን። በእርግጠኝነት በደንብ ድቅቅ ያለ መሆን አለበት። እንደምታዩት በጣም በስሱ ነው መክተፍ ያለበት። ኦኬ፣ ከዚህ የሚተልቅ እቃ እኔ ስለሌለኝ ሰፋ ያለ ከዚህኛው የሚተልቅ ይሄንን ለብቻው አድርገዋለሁ በሌላ እቃ። ጨው ጨምረን ስለምናሸው በሚመቸን እቃ ላይ አድርገን ነው የምናሸው ማለት ነው። ስለዚህ ከዚህ ሰፋ ያለ እቃ ካላችሁ እዛ ላይ አድርጋችሁ ሁሉንም አንድ ላይ ማድረግ ትችላላችሁ። ነገርኳችሁ፣ ከዚህ የተለቀ ስለሌለኝ በሌላ እቃ አድርገዋለሁ ይሄንን።
ከዛ በኋላ ይሄንን የሰራሁበትን ጠረጣሪ ግላግና ከዛ እዚህ ጋር ጫው አዘጋጅቻለሁኝ። አንድ የሾርባ ማንኪያ ጫው ነው። ስለዚህ ሁሉንም አልጨምርም፣ ለዛኛውም እዚሁ ላይ ነው ከዚሁ ነው ቀንሰው። ቺን ለዛች ይበቃኛል። ስለዚህ እጃችንን ከተና አሁን ማሳጅ ማድረግ እንጀምራለን ማለት ነው። ልክ እንደ ተቀቀለ ጥቅል ጎመን ነው የሚሆነው መጨረሻ ላይ በደንብ ሲታሽ ማለት ነው። ስለዚህ ራሱ ሙሽሽ ብሎ ይወርዳል። በደንብ አድርገን ማሸት አለብን። ቢያንስ ከ10 እስከ 15 ደቂቃ መታሸት አለበት ማለት ነው። እዚህ በደንብ እያሸነው ስንሄድ ውሃ እያመነጨ ነው የሚሄደው። የራሱ ውሃ በደንብ ይወጣል በደንብ ሲታሽ። ስር ጨው ያነካው ቦታ ስላለ ገልበጥ ገልበጥ እያደረግኩ እየቀላቀልኩኝ፣ ይሄ የምታዩት ማአት በኋላ በጣም ትንሽዬ ነው የሚሆነው፣ ታዩታላችሁ። ይሄ ማሸታችን የሚጠቅመው ጥቅል ጎመኑና ጨው በደንብ አንድ ላይ እንዲዋሃድ ነው የሚረዳል። አሁን ጨው ያላገኘው ቦታ የለም፣ ሁሉም ጨው በደንብ አግኝቶታል። ስለዚህ በደንብ ማሸቴን እቀጥላለሁኝ። በደንብ ሙሽሽ እስከሚል ድረስ በደንብ እናሸዋለን። ከዛ አሁን በደንብ ጨው ስለደረሰው በሁለት እጄ ልክ እንደዚህ እናሸዋለን። በነገራችን ላይ እጄ በደንብ ታጥቤ በንጹህ እጄ ነው እየሰራሁኝ ያለሁት። ጓንት መጠቀም አልወድም፣ ከዚህ በፊትም ነግሬያቸዋለሁኝ። እጃችን ላይ በቃ ልክ እንደዚህ ምሽልግ ምሽልግ ነው የምናደርጋያችሁ። ልክ እንደዚህ ጭብጥ ጭብጥ እናደርገዋለን በደንብ ውሃው እስከሚወጣ ድረስ። ይኸውላችሁ ልክ እንደዚህ ውሃ ሲወርደው በቃ በቅቶታል ማለት ነው። ውሃ የሚባል ነገር አልጨመርንበትም፣ የራሱ ውሃ ነው እንደምታዩት። በቃ በቅቶታል። ስለዚህ ወደ ምናስቀምጥበት እቃ እናስገባዋለን። ኦኬ፣ ይኸው እዚህ ጋር ንጹህ ጃር አዘጋጅቻለሁኝ፣ ማስቀመጫ ማለት ነው። ብርጭቆ ነው መሆን ያለበት የምናስቀምጥበት እቃ፣ ንጹህና ብርጭቆ መሆን አለበት፣ ፕላስቲክ መሆን የለበትም። ከዛ ያዘጋጀነው ጥቅል ጎመናችንን ቀስ እያልኩኝ ጨምራለሁ። ከዛ ግን ከታች በደንብ ጥቅጥቅ ማለት አለበት፣ ምንም አየር የሚባል ነገር መኖር የለበትም። በደንብ አድርገን ነው የምንጠቀጥቀው፣ አየሩ መውጣት አለበት። በአጠቃላይ አየር የተባለ ነገር መኖር የለበትም። እዛ ይሄኛውን ምን እናደርጋለን መሰላችሁ? በደንብ አድርገን እጃችንን ከተን አየሩ መውጣት አለበት ኮምፕሊትሊ። ምንም አየር የሚባል ነገር ከውስጥ መኖር የለበትም። ስለዚህ በደንብ አድርጌ እንደዚህ ውሃው ከላይ ሙሉ ለሙሉ እስኪመጣ ድረስ እንደዚህ እናደርገዋለን። በደንብ እንጠቀጥቀዋለን ወደ ውስጥ። ያ በጣም ትልቅ ዲፍረንስ ያመጣል። ጥሩ የሆነ ኳሊቲ ያለው ፕሮባዮቲክ እንዲሰራ ይረዳዋል ማለት ነው። በደንብ ሲጠቀጠቅ ቆንጆ የሆነ ሳውርክራውት እናገኛለን። ምንም አሁን ይኸውላችሁ በደንብ ነው የጠቀጠቅኩት። ሮንቲንክ አየር የተባለ ነገር ያለው አይመስለኝም። እንዳለ ውሃ ወደ ላይ መጥቷል በምታዩት መልኩ።
ያለው ልክ እንደዚህ ደግሞ አረፋ ወደ ላይ ሲመጣ በቃ በደንብ መጠበቁ ያስታውቃል ማለት ነው። በቅቶታል። ስለዚህ ይሄንንም አሸዋለሁ። ኦኬ፣ ይሄንንም አሽቼዋለሁ። ስለዚህ እጨምረዋለሁ ይሄንንም። አየሩ መውጣቱ በጣም ኢምፖርታንት ነው። በደንብ መውጣት አለበት አየሩ። ታዲያ ይሄንን በቀን አንድ ሁለት ማንኪያ ብንበላ ከተለያየ ምግብ ጋር አድርገን በስማም የቆዳችን ጥራት እንደገና ደግሞ የዳይጀስን ሲስተማችን በሚገርም ሁኔታ ነው ጤናችን የሚቀይረው። የሚገርማችሁ ቆዳችን የሚቀይረው ጤናችን የሚቀይረው በጣም የሚገርም ጥቅም ነው ያለው። ስለዚህ በእንደዚህ መልኩ በጣም በቀላሉ ሰርተን የጥቅሙ ባለቤት መሆን እንችላለን። በቃ በደንብ ጠብቄዋለሁኝ። ምንም አየር የተባለ ነገር ያለው አይመስለኝም። ከዚህ በላይ ምንም ላደርግ አልችልም። ያ ሁሉ እንግዲህ ይኸውላችሁ ግማሽ ነው የሆነው። ጃሩ ውሃው ነው እንጂ የበዛው ግማሹ ነው ያለው። ጥቅል ጎመኑ ግማሽ ነው። በቃ ከዛ አሁን ታጥቧል ወረኔ ጥቅል ጎመኔ። ስለዚህ ቅድም ያዘጋጀሁትን ከላይ የቀነስኩትን እዚህ ቆርጬ እከድንበታለሁ። ይህን ከላይ ውሃው ከላይ እስከሚሆን ድረስ ይሄንንም እንደዛው በቃ አየሩ ለማውጣት ነው። በቃ ትልቁ ነገር አየር መድረስ የለበትም ነው በቃ። ስለዚህ ውሃው ከላይ እንዲሆን እናደርገዋለን። ልክ እንደዚህ እያደረግን እየጠቀጠቅን ትክክለኛ በኩል ስጄ ከድነዋለሁ። አያችሁ የጥቅል ጎመን ቅጠሉን ከላይ ስናደርግ በቃ ድፍድፍ ነው የሚለው። ምንም አየር የሚባል ነገር አይኖረውም። ውሃው ከላይ ይቀራል ማለት ነው። ስለዚህ አያችሁ ጥቅል ጎመኑና ውሃው ተለያይተዋል። ልክ እንደዚህ ለየብቻ መሆን አለባቸው ማለት ነው። በቃ ፐርፌክትሊ አዘጋጅተነዋል ሳውክራውታችንን። ዙሪያውን እንደዚህ ጸዳ ጸዳ አድርገን ሳምንት ሙሉ ነው የምናቆየው። ስለዚህ ላዩ ላይ ከሚደርቅብን በትንሹ እንደዚህ ጸዳ ጸዳ አድርገዋለሁ። ከዛ በኋላ ክዳኑን በደንብ አድርገን መክደን የለብንም። ልክ እንደዚህ ከድነን አየር በኋላ እንትን ፈርመንት ስለሚያደርግ አየር እንዲወጣ ለቀቅ እናደርገዋለን። እንደዚህ በትንሹ ማለት ነው። ሙሉ ለሙሉ መክደን የለብንም። እንደዚህ በቃ በቃ ልክ እንደዚህ አድርገን አየሩ እንዲወጣ እናደርገዋለን። አያችሁ በደንብ አልዘጋሁትም። ስለዚህ ቦታ አለው አየሩ የሚወጣበት ማለት ነው። ምክንያቱም ፈርመንት ስለሚሆን በኋላ ክድን ካደረግነው ይታመቃል። እንደዛ እንዳይሆንብን አየር እንዲወጣና እንዲገባ ቦታ መተው አለብን ማለት ነው። ስለዚህ እንደዚህ አድርገን በደንብ ሳንከድ ነው እንደነገርኳችሁ ለሳምንት ጨለም ባለ ቦታ ላይ ሞቃትም ያልሆነ ቀዝቃዛም ያልሆነ ቦታ ላይ እናቆየዋለን ማለት ነው። በሳምንት ውስጥ ለውጡን እናያለን። እራሱ ሽታው እንደቆመጠጠ ያው በቃናው እናውቀዋለን በሽታው ማለት ነው። ስለዚህ ከሳምንት በኋላ እናየዋለን ሳውክራውታችንን ማለት ነው። ሳውርክራውታችን ዛሬ ስምንተኛ ቀኑ ነው። በሰባተኛ ቀኑ ወደ ፍሪጅ አስገብቼው ነበረ። ክዳኑን እንዳያችሁት ቀይሬዋለሁኝ። ያኛው ብረት ስለነበረ የዛገ ነገር ነበረውና ስለፈራሁኝ ወደ ፕላስቲክ ክዳን ነበረኝ። ወደ ፕላስቲክ ክዳን ቀየርኩት ማለት ነው። በሰባተኛው ቀን ግን ሌሎች ነገሮችን ጨምሬበታለሁኝ። እዚህ ውስጥ ካሜራዬን አቀራርቤ እየቀረጽኩኝ ነው ብዬ ጨማምሬ ምን ብዬ ካየሁኝ በኋላ ለካ ካሜራው እየቀረጸ አይደለም። በጣም ትልቅ ይቅርታ። ብዙም ነገር አይደለም የጨመርኩበት።
አንድ የሻይ ማንኪያ ኦርጋኒክ ማርና በጣም በትንሹ ኪውመን ወይም ደግሞ እኛ ጋር ከሙን የሚባለው ማለት ነው። ቃናውን በጣም ቆንጆ ስለሚያደርገው ለጤናችንም ጥሩ ስለሆነ አንድ አራተኛ የሻይ ማንኪያ የሚሆን በጣም ትንሽ ነው የጨመርኩበት ማለት ነው። እንደምታዩት ማሩን ደግሞ የጨመርኩበት ትንሽ ቃናውን ቀየር እንዲያደርግልንና ቁምጣጤው ትንሽ እንዲቀንስልን ነው። የጥቅል ጎመኑ ከለር እንደየጥቅል ጎመኑ ነው። እንደዚህ አይነት ከለር ካልመጣላችሁ ተበላሸ ብላችሁ እንዳጠቁት። እንደየጥቅል ጎመኑ ይለያያል። አንዳንድ ጊዜ ነጭ ሆኖ ግሪን የጨመራችሁት ስታገኙት ከሳምንት በኋላ ነጭ ይሆናል። አንዳንድ ጊዜ ደግሞ እንደዛው ግሪን ከለሩ እንደጠበቀ ግሪን ሆኖ ይወጣል ማለት ነው። ስለዚህ ግሪን ሲሆንባችሁ ተበላሸ ብላችሁ እንዳጥሉት። እኔ እንደዛ ስለሆንኩኝ ከዚህ በፊት ማለት ነው። ቢያንስ ወደ 3-4 ጊዜ የሚሆን ሰርቻለሁኝ። የመጀመሪያው ላይ የተበላሸ መስሎኝ ደፍቼው ነበረ እና እንደዛ እንዳትሆኑ ብዬ ነው። ይሄው እንደዚህ አድርገን ስናጥርበው ደግሞ ይሄንን ይመስላል። ከተለያዩ ምግቦች ጋር እንደ ሳይድ ዲሽ አድርገን ማቅረብ እንችላለን። እንደነገርኳችሁ ለጤና ያለው ጥቅም ለውጪ ፊዚካላችን ደግሞ ያለው ጥቅም ይሄ ነው ብዬ ማለት አልችልም። በጣም ብዙ ጥቅም ነው ያለው። ከጸጉራችን እስከ ጥፍራችን ድረስ ለውጪ ቆዳችን በሉ ለጸጉራችን፣ ለጥፍራችን፣ ለሁሉም ነገር እጅግ በጣም ወሳኝ የሆነ ንጥረ ነገር በውስጥ ይዟል ማለት ነው። ለውስጥ ጤናችን ደግሞ የሚሰጠው ጥቅም ይሄ ነው ተብሎ ተዘርዝሮ የማያልቅ ጥቅም ነው ያለው። ለዳይጀሽን ሲስተማችን በጣም ለብዙ ነገር በጣም ትልቅ ጥቅም አለው ማለት ነው። ስለዚህ ጥቅል ጎመን ከተለምዶ በለየት ባለ መልኩ በእንደዚህ መልኩ ደግሞ ሰርተን ብንመገበው እጅግ በጣም ትልቅ ለውጥ እናገኛለን በጤንነታችን ላይ በውጪ በሚታይ ፊዚካላችንም ጭምር ማለት ነው። ከምትፈልጉት ምግብ ጋር እንደ ሳይድ ዲሽ አድርጋችሁ እንደዚህ መመገብ ትችላላችሁ። እሺ እንግዲህ ለዛሬ ይዤላችሁ የመጣሁት ስራ ይህንን ይመስል ነበረ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ከዚህ ቪዲዮ እንደተጠቀማችሁ ጥሩ ነገር ጠቃሚ ነገር እንዳገኛችሁ ተስፋ አደርጋለሁኝ። የቪዲዮ ጠቃሚ ሆኖ ካገኛችሁት ላይክ ማድረጋችሁን አትርሱ፣ ኮመንት ማድረጋችሁን አትርሱ። አስተያየታችሁ ድጋፋችሁ ደግሞ አይለየኝ። እግዚአብሔር ቢፈቅድና ብንኖር ደግሞ በሌላ ጊዜ በሌላ ስራ የተመልሼ እስክመጣ ለዛሬ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ።